የሰው ልጅ የማያቋርጥ ጎደሎን መሙላት በቀላሉ የሚከወን ነገር አይደለም ጉድለት ለአንደኛው ጥያቄ ምላሽ ሲሰጥ የሚመለስ ጉዳይ አይደለም አዲስ ጎደሎ የሰው ልጅ ፍላጎትን ለማሟላት ይሄንን ውስብስብ ችግር ለማሟላት በተናጠል የምናደርገው ጉዞ አያዋጣም ነው የፍላጎት መጓደልን የገጠመን የሌለውና አደጋ በዘላቂነት መሻገር የሚያስችለው ጉልበት አቅም ሀሳብ ሀብት ሰብሰብ ያለ እንደሆነ ነው የህዝብ ጥያቄ መቆሚያ የለውም በየቀኑ ጥያቄዎች አሉ ስብራቶቻችን ሰፊ ናቸው የቆዩ ናቸው ስር የሰደዱ ናቸው የለውጥ ፍኖት መቀየሳችን ብቻ ምላሽ አያመጣም በመደመር በመደጋገፍ ከቅናት ከሴራ መልካም ነገር አይቶ ካለማድነቅ በሽታ ካልተፈወስን በስተቀረ የምናልመውን ሁለንትና ብልጽግና እናመጣም። ሁሉም ለብልጽግና መትጋት ያለበት ለለውጥ ለመሻሻል መትጋት ያለበት ለራሱ ብቻ ሳይሆን ለልጆቹም ጭምር ይሄ የመደመር ቀመር በቀለለ መንገድ እሳቤውን ለመገንዘብ መደመር የአንድ ጊዜ የተናጠል ውጤት አይደለም የተሰናሰለ የተሳሰረ ነው ከዚህ ቀደም እንዳየ መሰብሰብ ማከማቸት ማካበት የምንሰበስበው አሁን የተበተነን ሀብት ነው ሰብሰብ በምናደርገው ከየጥሻው ዛሬን ያመላክታል መሰብሰብ ማከማቸት ሲወርድ ሲዋረድ ከቤተሰብ ከዘር ማከሀገር እየወረደ የመጣን ነገር ትናንሽ ጥሪቶች ካሉ እነሱን እያከማች እየደመሩ መሄድ ነው ሶስተኛው ማካበት ግን ለነገ ነው ወረት ለልጆች የሚሸጋገር ለልጆቼ እንኳን ቤት ሰርቼላቸዋለሁ በሞትም ቤቴን ሽጠው ተካፍለው ይኖራሉ ለልጆቼ እችን ታክል አስቀምጬላቸዋለሁ ይላል ሰው ሁሉ ልጆች ክወልዳቸዋል አሳድጋቸዋል አሳድጋችኋል ምን አገባችሁ የእነሱን ሀብት መፍጠር የነሱ ጉዳይ ብቻ ከሆነ ግን አይደለም አንድ ግለሰብ ለልጁ ካላሰበ ለቤተሰብ ካላሰበ ለሰፈር ካላሰበ ለሀገር ካላሰበ ቀደም እንዳነሳ ነው በእዳ በስብራት የተሞላ ሀገር ልጆች ከተረከቡ ኑሯቸው እንደኛ በመከራ የተሞላ ይሆናል በችግ የተሞላ ይሆናል ትናንትን ሳናንጠባጥብ ዛሬን ሳናንጠባጥብ ነገን ታሳቢ እያደረግን መሄድ ማለት ነው መደመር ማለት ሁሉም ተግባሮቻችን የሚያሳዩት ትናንትናን የማፍረስ አጀንዳ መደመር የለውም። ከትናንትና ውስጥ መልካም ነገር አውልቶ ማውጣት ነው የሚፈልገው በትናንትና እያላዘነ መኖርም መደመር አይፈልግም ከትናንትና መልካም ወስዶ ዛሬ ሰርቶ እጅግ የላቀውን ማሸጋገር ነው የሚያስበው። ይሄንን ቀመር ካየን በኋላ በምን መስተጋብር ነው ምንሰራው ያልን እንደሆነ ሁኔታችን ስለሚለያይ መደመር የሚሰራው በፈቃድና በሚዛን ነው የሰዎችን ፍሪ ዊል የሰዎችን ፈቃድ ይቀበላል ፈቃድ ቋሚ አይደለም አንድ ሰው የአምስት ዓመት የሶስት ዓመት ዕድሜ እያለው የአምስት ዓመት ዕድሜ እያለው የ2 ዓመት እድሜ ያለው ዊሉ አንድ አደለም በህፃንነት ወራት ዊል አለው ሰው ወተት ጡጦ ይፈልጋል ጦት ይፈልጋል የሚያስፈጽመው በማልቀስ ነው ያለቅሳል ፈቃዱን እንዲሟላ ይጠይቃል እያደገ ሲሄድ መጠየቅ ሊሆን ይችላል ማልቀስ ቀርቶ እያደገ ሲሄድ መስራት ሊሆን ይችላል ፍላጎቱ ለመመለስ ግን ዊል አለው መገንዘብ ያለብን ነገር ያ ዊል ሶቨሪን አደለም ሰው ፍቃድ አለው ሲባል 100 በሱ ቁጥጥር ስር ያለ ማለት አደለም ልሚት አለው የሰውን ፈቃድ ግን የሚቀበል ነው መደመር በመፈቃቀድ ላይ የተመሰረተ በትብብርና ፍክክር ሚዛን ላይ የተመሰረተ ትብብር ብቻ ከሆነ ስንፍናን ያመጣል በቸገረን ሁሉ አምጣ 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 ብለን ከተሟላልን ሰው አይጥርም አይፈጥርም ትብብር የሚያስፈልግባቸውም በሚዛኑ መጠቀም ፍክክር የሚያስፈልግባቸው ደግሞ በሚዛን መጠቀም ፉክክር ብቻ ከሆነ ጠበኝነት ያመጣል ሁሌ ኮምፒቲሽን ሽሚያ ስለሆነ ሚዛን መጠበቅ ይላል መደመር በመተባበርና በመወዳደር መካከል ያለው ሚዛን ጠብቀን ስንሄድ እየፈጠርን እየፈጠን ችግሮቻችንን እየፈታን ወደምንፈልገው ሙላት እናድጋለን ማለት አንድ ሰው የሆነ የሚመኘው ሙላት ከሌለ መኖር ትርጉም የለውም ትርጉም የለውም ነገ ተምሬ ነገ አግብጭ ከነገዲያ ወልጄ በስርጭ እንደዚህ ሆኜ የሚል በየቀኑ የሚያጓጓው እንዲ ጠዋት እንዲነሳ የሚያተጋው ኃይል ከሌለ እንደዚሁ እየበላ እየተኛ መኖር ትርጉም የለውም ወደሚመኘው ሙላት ለማደግ ከራስ የሚሻገር ደሞ ከሆነ የወልል ለመመለስ የሚፍጨረጭር መሆን አለበት ይሄ ፈቃድና ሚዛን የሚባለው ጉዳይ በዚህ ስዕል እንደምታዩት እነዚህ የተደመሩ ድንጋዮች ከፍ ብለዋል ግን በዚህ በኩል አራት ነው እዚህ ሁለት ነው እዚህ ጋር ሶስት ነው በዚህ ጋር ያለው ቁጥርና በዚህ ጋር ያለው ቁጥርም ይለያያል አሁን ይሄ አራቱ ትክክል አይደለም አራት አይቻልም ሶስት ብቻ ነው መሆኑ ብሎ ይሄንን ቢያነሳ ይፈርሳሉ እሺ ሶስቱን እቀበላለሁ ሁለት ግን አልቀበልም ቢልና ይሄ ቢነሳ ይበተናሉ። ፍቃድ የሚያስፈልገው አንተ ያስከው ቁጥር ከፍ ያለ ቢሆን አንተ ያስከው ነገር ከአንደኛው ሻል ያለ ቢሆን ያ ያነሰውን መደመርህ ይበልጥ ያሳድግሃል እንጂ አይቀንስህም ማለት ነው ለምሳሌ ኦሮሞና ማሯ በጣም ብዙዎች ናችሁ ሐረሪ ቢጨመር ግን ሞር ታድጋላችሁ እንጂ አታንሱም ማለት ነው ሞር ለማደግ የግድ የኔ ቁጥር ካላመጣ እንደኔ ሀብታም ካልሆንክ ሳይሆን ያለህን ይዘህ ከኔ ጋር ብትሰናሰል ሁለታችንም ከነበርንበት ከፍ እንላለን ማለት ነው ከሰፈር ተሻጋሪ ያልሆነ እሳቤ ሊቀበል አይችልም የሚያዋጣው እሳቤ ግን ይሄ ነው ለማን ለሁሉም ከዚህ መንገድ ውጭ የምናስበውን ብልጽግና እናረጋግጥን ስንቆራቆዝ ስንገዳደር መኖር እንችላለን የወል የሆነ ትራንስፎርምድ ሀገር የተቀየረ ማንነት እና ግለሰብ ከፈለግን ያለው ምርጫ ያለንን አዋተን ሰብሰብ ብለን ተጋግዘን ፉክክርና ትብብርን ባላንስ አድርገን መሄድ ብቻ ነው የባለቤትና የጎረቤት አይነት እሳቤ ካለ አይሆንም ይሄ መስተጋብሩ ነው አስፈላጊነቱስ ያላችሁ እንደሆነ የሰው ልጅ ፍላጎት ውስብስብ የተቆላለፈ አንዱ ሲመለስ አዲስ ጥያቄ የሚፈጥር እጅግ አድካሚ ነገር ነው አይቆምም ይህን ውስብስብ ችግር እኛ ባለን ውስን አቅምና ሀብት ልንፈተው አንችልም ሰብሰብ ማለት ይጠይቃል ለምሳሌ ግሪን ሌጋሲን ብቻ ቅድማ አንስቸዋለሁ ደግሜ ኢትዮጵያ እንደነህንድ እንደነች አይነት ትላልቅ ህዝብ ካላቸው ሀገራት ጭምር ተወዳድራ ትልቁን አፎረስቴሽን እያከናወነች ነው ለዚህም ዓለም አቀፍ እውቅና አግኝታበታለች ይሄ ድሮ የሚያከራክር ጉዳይ አይደለም ዓለም አምኖ እውቅና ሰጥቶበታል ይሄ የሆነው በተናጠል ጥረት ሳይሆን በተሰባሰበ በተደመረ ጥረት ነው በጉልበትም በገንዘብም በስንዴውም በመንገዱም በቱሪዝሙም ይሄው ነው የሚያዋጣው ለምሳሌ ስንዴ ላይ ስንዴ ስናመርት አስታውሳላችሁ ምን ያረጋል ምን በጣም በጣም በርካታ ኢሽዎች ነበሩ በቅርቡም ከድርቅ ጋር የሚያያዝ ሰፋፊ ፖለቲካዎች አሉ የፖለቲካ ውሳቤ በቀላሉ አላችሁ ለግንዛቤ እንዲሆናችሁ ከአራት ወር አምስት ወር ስድስት ወር በፊት ዩኤስኤድ ከአሁን በኋላ ለኢትዮጵያ የምሰጠው እርዳታ ከመንግስት ጋር የተገናኝ አይደለም ለፈለኩት ሰው ራሴ ላይ ይቺ ሰጣለሁኝ ምርጨ ለሆነ ክልል ብቻ ለሆነ ወረዳ ብቻ ለሆነ ቤተሰብ ብቻ መንግስት እንዳይገባብኝ አለ እኛ ደግሞ እንዴ እስካሁን እኮ ከደርግም ከያደግም ጋር ነበር ከመንግስት ጋር መንግስት የማያቀውን ነገር እናንተ ቀጥታ ዳችሁስ እንዴ የምታከፋፍሉ ከሆነ እነዛን ሰዎች መንግስት ሊያዛቸው አይችልም ሁለት መንግስት ለነው ነው አንድ ሀገር ውስጥ ልየታውም ደግሞ ፌር ላይሆን ይችላል ታዳላላችሁ አብረንን ላይ አብረን እናድል ችግር ካለ ግን የሚፈታበት መንገድ እና በጅ እስካሁን ኢትዮጵያ ውስጥ አልሰራም ብዙ ሀገራትም ዩኤስኤድ የሚያከፋፍለው ከመንግስት ጋር ነው እኛ ጋር አይቻልም በግላችን አሉ አራት ወራ አምስት ወራ ስድስት እሺ ለጊዜው እናየዋለን አብረን እንጀምር አሉ። ወር አልፈጀባቸውም ድርቅ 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 ብለው አስፋፉት እንደዚህ አይነት ውስብስብ ነገር ነው ያለው ውስብስብ ዓለም ውስብስብ ችግር ስለሆነ በተናጠል አንወጣው መደመር አንዳንዴ ይሻገራል ከሀገርም የግድ ያስፈልጋል ምክንያቱም ውስብስብ አለም ነው ያለው የሌሎች እገዛና ትብብር ካልታከለ በስተቀረ እንደዚህ አይነት ውስብስብ ችግር ልንፈታ አንችልም ችግሩ የብቸኝነት ጉድለት ያስከትላል ያ ብቸኝነት ደግሞ ሁሉን አልቦ ሁሉም ማይሳካለት ያደረገናል የብቸኝነት ጉድለት ሚዛን አስቶን የመነጠል አደጋ የሚያመጣውን ችግር እንዳያመጣ ነው በመደመር መከሰት የሚያስፈልገው የአቅም ውስንነት ይፈታል የህልውና አደጋን እንድንከላከል ያደርጋል መስተጋብር ይፈጥራል በዚህ ውስጥ በጎደለን ሞልተን ጉልበት አግኝተን እንዘልቃለን ያ አካል ሆነ በብቻ አንችልም ክስትነት ማለት መደመር መደመር አይደለም አንድ ሲደመር አንድ ሁለት ማለት አይደለም አንድ ልብና አንድ ሳምባ በደረቁ ሲደመሩ አንድ ልብና አንድ ሳምባ ናቸው በመደመር ህግጋት ግን አንድ ልብና አንድ ሳምባ እየተናበበ ፈንክሽን ሲያደርግ ማለት ነው እየተናበበ ስራውን ሲሰራ ማለት ነው ስራውን ካልሰራ ህይወት የለም መደመር ውስጥ ህይወት አለ ለምሳሌ ሁለት ሰው በጋራ ሲሄድ አይፈራም ማለት አዲስ ክላሽ አዲስ መድፋ ለማለት አደለም የአንደኛው ኢነርጂ ለአንደኛው እየሆነው አይዞ አይዞ እየተባባሉ ይሻገራሉ ማለት ነው ጀስት ሁለት ብቻ አይደሉም ከሁለት በላይ ናቸው የሚወራረሱት አቅም ስላለ። ይህንን ክሱትነት በጣም በቀለለ መንገድ መገንዘብ የሚቻለው ከትንሽነት ወደ ታላቅነት የሚደረግ ሽግግር መደመርን ዲማንድ ያደርጋል ከደህነት ወደ ብልጽግና ከእጦት ከእርዛት ከችግር የመውጫው መንገድ ውስብስብ በሆነው ዓለም መሰብሰብ ነው ጥቃቅን የሆኑ ነገሮች ሲደመሩ ይገዝፋሉ። በቀላል መርህ በጣም ሲምፕል በሚባል ፕሪንሲፕል በመደመር ውስብስብ ችግር ይፈታል ለምሳሌ ጉንዳን ጉንዳን በጣም ትንሽ ጉልበት የሌለው አቅሙ ስን ነው ጉንዳኖች ግን አንበሳ ይገላሉ ሰው ይገላሉ ሲደመሩ ቀላል ነው ፕሪንስፕሉ መሰናሰል ነው በጋራ ሆኖ ያንን ችግር መጋፈጥ ነው አንድ ጉንዳን ማድረግ ተስኖት ይሞታል ጉንዳኖች ግን በጋራ ይገላሉ። በእኛም ሁኔታ ይህንን ነገር ማየት በእጅጉ ያስፈልጋል ለምሳሌ መደመርን ከመደመር ለይታችሁ እንድታዩ አድዋ ከጫፍጫፍ ኢትዮጵያውያን በጋራ ባይተሙ ኖሮ ድሎ አይመጣም በጋራ ስለቆሙ ያሸነፉት ምንከሰተው ስላለን ስለተረፈን ሳይሆን ያለን ውስንነት በፍቃድ እና በሚዛን ለመስጠት ዝግጁ ስንሆን የሚፈጠር ነገር ነው የመደመር ቀላሉ መሰረታዊ ሀሳቤ ኤቢሲ ያልነው ነው አንደኛው አክቲቬሽን ወይም ተነሳሽነት ነው ለዛ ጉዳይ ራሱ የተነሳሳ ሰው መሆን አለበት ባላንስድ መሆን አለበት የራሱና የጓደኛውን የክልሉና የላውን ክልል ፍላጎት በሚዛን የሚያይ መሆን አለበት ለጋራ ግብ የሚሰራ መሆን አለበት ኮመንጎል ሶስተኛው ሲው መደመር በሰዎች ፍቃድ ላይ የተመሰረተ ነው ካልን የሰዎች ፍቃድ በገዛ ማንነቱ ተነሳሽ ካልሆነ በስተቀረ በህግና በጉልበት ብቻ እናሰራው አንችል ዘላቂ አብሮነት ትብብር ሊፈጠር የሚችለው የጋራ ግብ ደግሞ ሲኖር ነው በጋራ ግብ ከሌለን በውድድር ብቻ የምናስበውን ነገር ልናሳካ አንችልም አምዶቹ ከዚህ ቀደም ያየናቸው ስ ኤስ የሚባሉት ዋነኛ አምዶች ናቸው ሲኖፕቲክ ማለት እይታን የሚያሰፋ ልኬት የእይታ ስፋትና ልኬት ማለት ነው ሲምባዮስስ ማለት ህልውናዊ አብሮነትና ተደጋጋፊነት ማለት ነው ህልው ለመሆን መደጋገፍ ጥቃትን ለመከላከል መደጋገፍ ካለንበት መከራ ለመሻገር መደጋገፍ ያስፈልጋል ማለት ነው ሲነርጂ የጋራ ጥረትና የኃይል ብዜት ነው ኃይል ማባዛት በሚሊተሪም በሌላውን ፕሮዳክቲቭ ሴክተር ይሰራል ሲንክሮን የምንለው ተሳላጭነትና የጥምረት ፍሰት ነው ሲስተም ስርዓታዊ ተግባቦትና የአሰራር ሂደት ነው እነዚህ ሁሉ ወሳኝ ወሳኝ አምዶች ናቸው ስድስተኛው ሲሜትሪ ነው ሲሜትሪ መዋቅራዊ ተናባቢነትና ስምረት ማለት ነው ከላይ የሚወርድ ሀሳብ ሳይቸገር ሲፈስ ማለት ነው እነዚህ የመደመር አምዶች ያልናቸው ዘስስ ይከናወኑ ዘንድ ልንከላከላቸው የሚገቡ ዘስሪ የሚባሉ እንቅፋቶች አሉ አሁን በየቀኑ እየገጠሙን ያሉ ዳስትሪ ኤ የሚባሉ እንቅፋቶችን ነቅሰን አውጥተን ተግባብተን ከሄድን እነዚህ ስድስት አምዶች በቀላሉ ይሳካሉ የመጀመሪያው እንቅፋት ቅድም ሲሜትሪ ያልነውን መዋቅራዊ ተናባቢነትና ስምረት ያልነውን አሲሜትሪ ከሆነ እንቅፋት ነው የመጀመሪያው ኤ አሲሜትሪ ማለት በፍክክር መዛባት በፉክክር ሂደት መዛባት ማለት ነው መሰናሰል መናበብ ያለበትን ሰብሮ መጓዝ ያለበትን ጉዳይ ስንፎካከር ማበላሸት ማለት አስሜትሪ አንደኛው እንቅፋት ሁለተኛው አቦርሽን መጨንገፍ የስራ ሂደት የፕሮጀክት የትልሞች ጭንገፋ ጭንገፋ ሁለተኛው የመደመር አምድ ከፍተኛ እንቅፋት ነው ቀጣይነትን የሚያስቀር ማለት ነው ሶስተኛው ኤ አንታጎኒዝም ነው መጠፋፋት የተሰራን ሁሉ ማጥላላት መልካምን ነገር ሁሉ ማጠልሸት ከተጻፈ ውጭ ማንበብ ከተነገረ ውጭ መተርጎም ለጥፋት ለፕሮቴስት ለኮንፍሊክት በር ከፋች የሆነ መንገድ መከተል ስድስቱን ኤስ ዋና ዋና አምዶቻችን እንዳንተ ገብር የሚያደርጉን ሶስቱን ኤዎች እንቅፋቶች አስሜትሪን አቦርሽንን አንታጎኒዝም እነዚህን በየቀኑ እያረቅን ከሄድን የመደመር ትሩፋት በቀላሉ ሊታይ ይችላል ምን አየን መነሻዎቻችን ስብራቶቻችን አየን የምንጓዝበት መንገድ መደመር መሰናሰል መተሳሰር አለበት መደጋገፍ አለብን አልን አሁን መደመርን ሰው ወደ ግራ ወደ ቀኝ ስለተረጎመው መደመር መደመረቱ የሚያጣ እንዳይመስላችሁ መደመር ተነግሯል መደመር ተጽፏል መደመር ተሰርቷል የሚመዝነው ታሪክ ነው ማንም ቢመጣ ከመደመር መንገድ ውጪ ለአንድ ሳምንት ኢትዮጵያን ወደፊት ወደ ኋላ አይችልም አልቋል ያዘመን አሁን ያለው ምርጫ አክብሮ ተከባብሮ ተደምሮ አብሮ መጓዝ ብቻ ይህን ዛሬ አያዋጣኝ ቢልም አማራጭ ሀሳብ እያመጣ አይደለም በምን መንገድ ነው ታዲያ ሰላምን አረጋግጠ ልማት የምታመጣው ችግር ምትፈታሁ ብትለው መንገድ የለውም ይሄ መገስገሻ መንገዳችን ነው መዳረሻችንስ ምንድን ነው በዚህ መንገድ ተጉዘን የት ነው የምንደርሰው ምንደርሰው ወደ ሁለንተናዊ ብልጽግና ነው የተለወጠ ሀገር የተለወጠ ሰው ወደ መለወጥ ማለት በምግብ በልብስ በንግግር ወጥቶ መግባት በመስራት ብቻ ሳይሆን በመከባበርና የአብሮነትን ጸጋ በማጎልበትም ጭምር የሰለጠነ ሲቪል የሆነ ግለሰብ በዚያ የሚመራ ማህበረሰብ ስንፈጥር ትውልድን መቅረጽና ፍላጎትን ማሟላት ስንችል ካልተቀረጸ አይሆንም የመፃዩን ትውልድ ጥቅም ማስጠበቅ ስንችል እኔን አያገባኝም ነገን ነገ ይጭነቀው ካልን አይሆንም ለነገ ዛሬ መልካም ዘር ካልዘራን እሴት በማስረጽ ዘላቂ ሀሴት መፍጠር ስንችል ዘላቂ ሀሴት ቅድም የሰው ልጅ በየለቱ ደስተኛ ሆኖ መኖር እንዲችል የሚያስችል ነገር መፍጠር አለብን የሚለው ውሳቤ በብዙ እሴት ግንባታዎች የሚፈጠር በመሆኑ መዳረሻችን ብልጽግና ነው ያንን ለማድረግ የምንፈልገው ትውልድ ምን አይነት ነው ነው የትኛው ትውልድ ነው ይህንን ነገር የሚያመጣው አንድ ብዝሃነትን የሚቀበል ብዙ መሆን አንድ ለመሆን እንቅፋት አይደለም ብሎ የሚያምን መሆን አለበት ብዝሃነትና አንድነት ጋር የማይቸገር በቃ ምንም ምርጫ የለም ኢትዮጵያ ውስጥ ብዙ ቋንቋ ብዙ ባህል ብዙ እምነት አለ ጥሬ ሀቅ ነው ነባራዊ ሀቅ ነው የሚቀበል ሁሉም ክብር ይፈልጋል ነፃ መሆን ይፈልጋል ራሱ መምራት ይፈልጋል ብሎ የሚያምን በዚህ የማይቸገር ትውልድ መሆን አለበት ሁለተኛው ውበትን የሚያደንቅ ኤስቴቲክ የሚገባው መቼም ከእናንተ መካከል ውጭ ሀገር ሄዶ ጥሩ ህንፃ ሲያይ ጥሩ መንገድ ሲያይ ግሪን ኢንቫይሮመንት ሲያይ የማይደመም ሰው የለም ያ የተደመመውን ነገር አገሩ ላይ ማየት ግን መቅናት አለበት ለምን እኛስ ማለት አለበት ምርጥ ነገር አይተ ቀንተ ያን ምርጥ ነገር ለማህበረሰቤ ለህዝቤ የሚል ጉልበት ከውስጥህ እንዲወጣ ማድረግ አለብ ሶስተኛ ተሻጋሪ ምናብ የምንጀምራቸው ጉዳዮች አሁን ዛሬ በእኛ እንኳ ባያልቁ ትውልድ ይጨርሳቸዋል የሚል ከዛሬ ያለፈ መልካብ እይታና የኢማጂኔሽን ፓወር ያለው መሆን አለበት ትውልዱ አራተኛ መልከ ከብዙ አርበኛ ሲማር ብርቱ ሲያነብ ብርቱ ሲያርስ ብርቱ አርበኝነት በስራ አርበኝነት በመማር አርበኝነት በመልካምነት በመስጠት በመካፈል በመውደድ የሚገለጥ መሆን አለበት አራተኛው የሀሳብ ልዕልና ነው የሀሳብ ልዕልና ስንል አሁን መደመር ከሀሳቦች ሁሉ የላቀ ሀገርኛ ለኢትዮጵያ የሚጠቅም ከዛ የሚሻገር እያን ነው መደመር አይረባም የሚሉ ሰዎች በራሳቸው ቋንቋና መንገድ ይናገራሉ እንጂ በኛ እሳቤ ውስጥ አንድም ቦታ አንድ አረስት ነገር ወስደው ይሄ ነገር ኢትዮጵያን ስለማይፈይድ በዚህ ተካ የሚል ሰው አልገጥመኝም ያጥላላል እንጂ አማራጭ አሳብ አያመጣም ያራክሳል እንጂ ሰርቶ አያሳይም እኛ በመደመራችን ምክንያት በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ 1አራት ሚሊዮን ያለው አባላት ያለው ፓርቲ መፍጠር ችለናል ባንደመር አንችልም አአራቱ ሚሊዮን የተሟላ ብልጽግና እንዲሆን ገና ትጋት ይፈልጋል ስራ ይፈልጋል የሀሳብ ልዕልና ነጥራት የሚይዝ መሆን አለበት ትውልዱ አራተኛው ሰብአዊ ክብር ሰው የሚያከብር እራሱን የሚያከብር አልፎ ክፋትን የሚደግስ ክፋትን የሚጋግር ክፋትን የሚያቦካ ከሆነ ክፋት ራሱ ይወርሰዋል ይውጠዋል በመልካም መንገድ የሚቃኝ መሆን እንዲችል ሰው የሚያከብር ራሱን የሚያከብር በመከባበር ውስጥ አብሮ በሰላም መኖርን የሚመኝ መሆን አለበት የመጨረሻው የህይወት ዘመን ተማሪ መሆን አለበት በየቀኑ መማር አለባችሁ ከሌላ ሰው አይደለም ከራሳችሁ ስራ ከአምናው ስንዴ ዘንድሮ ስንዴ ስሰሩ መማር አለባቸው ከእያንዳንዱ ፕሮጀክት ከእያንዳንዱ መድረክ ከእያንዳንዱ መጽሐፍ በየቀኑ መማር ካልቻል እንቆማለን የሀሳብ ድርቀት ደግሞ ውሎ አድሮ ፍርክስክሳችን ያወጣናል ሀሳብ እንዲደረጅ እንዲጠራ ከፈለጋችሁ በየቀኑ መማር በየቀኑ ራስን እያሳደጉ መሄድ ይፈልጋል ስብራት ለመጠገን በቀለለ መንገድ አራት ሲ በአራት ሲ የሚገለጹ ሀሳቦችን ማሟላት ይፈልጋል የመጀመሪያው ሲ ኮንሰንሰስ ነው የሀሳብ መናበብ መግባባት ሁለተኛው ኮሚትመንት ነው ትጋት ሶስተኛው ቻሌንጅ ነው አራተኛው ኮንቲኒቲ ነው ኮንሰንሰስ ማን ላይ ኮሚትመንት ምን ላይ የሚለውን አንድ በአንድ ለማየት እንሞክራለን ኮንሰንሰስ ስንል ኮንሰንሰስ ኦፍ አይዲያስ ማለት ነው በአይዲያልስ ላይ መግባባት መቻል ማለት ነው የሀሳብ ጥራት የተለወጠ የፖለቲካ ምልከታ የተለወጠ የፖለቲካ ሙጉት ሙጉቱ ራሱ መለየት አለበት ለምሳሌ ሰላም ሀሳብ መሰት ያለበት ሰው በራሱ ወረዳ የተሟላ ሰላም ያመጣ ሰው ብቻ ነው በራሴ ወረዳ ኮሽ ነገር የለም ሰላም አምጥቻለሁ በአንተ ወረዳ እንጂ የራስን ሰላም ሳትጠብቅ እዚህ መጥተ ሰላም የለም ማንን ነው ሰላማችሁን ልማታችሁ ማምጣት የአይዲያ ችግር ካለ እነጋግራለን በወል ከተግባባን በኋላ መተግበር ግን የእያንዳንዱ የስራ ኃላፊ ስራ ነው የሚሆነው የጋራ ዓላማና ግብ ካስቀመጥን በኋላ የጠራ ክሊር ልኬት ያለው ሀሳብ ካስቀመጥን በኋላ በተግባር መግለጥ የሁሉ ሰው የሁሉ ሰው ስራ ይሆናል ለምንድን ነው በሀሳብ ላይ የተመሰረተ መግባባት ላይ የተመሰረተ ትልም ይሳካል የምንለው በወንዝ ላይ የሚጣል ቅጠል አንዴ ወራጁ አንዴ ግንዱ አንዴ ቅጠሉ አንዴ ጎርፉ አንዴ እንጨቱ ያወዛውዘዋል ወደፈለገበት የፖለቲካ ፓርቲ እንደሱ አይደለም የሆነ ኢንሲደንት ተሰማ ቁጥር ስለዛ የሚያወራ ሳይሆን እየቀዘፈ የሚሄድ ሰው ማለት ነው መቅፀፍ ቻሌንጅ አለው ፈተና አለው መነሻውን ያቃል መድረሻውን ያቃል በዛ ይጓዛል ዝም ብለን ጠላቶቻችን አንዳንድ አጀንዳ በፈጠረው ቁጥር ያንን ጉዳይ እያወራን እንድኖር የምንፈልግ ከሆነ የሰው ከበሮም እንደልቅነን ማለት ነው የእኛ አጀንዳ እሱ አደለም የእኛ አጀንዳ ወደ ብልጽግና መሄድ ነው ለእሱ ደግሞ እንቀዝፋለን ፈተና አለ አለ በተቋም እየመከትን እንቀጥላለን እንጂ ጉዟችንን አቋርጠን አቁመን በሰዎች ወጥመድ ተይዘን ስለዛ እያወራን እየዘመርን አንውልም እንደዚህ አይነት ፍላጎት ያላቸው በጣም ሰፊ ሰዎች አሉ ይሄ ብልጽግና አካሄድ አይደለም በኢንሲደንት አንያዝም በተቋም እንፈተዋለን እንጋፈጠዋለን እንፈተዋለን እናልፈዋለን እንጂ ስለ እሱ እየዘመርን ዋና ዋና የብልጽግና ጉዟችን በሚያደናቅፉ ጉዳዮች ላይ አንያዝም እንደዛ አይነት ፍላጎት ያላችሁ ሰዎች ካላችሁ አጀንዳችን እሱ አይደለም ኢንፍሌሽን ከሆነ ስራ ሰላም ከሆነ አምጣ በፕሪንሲፕል በህግ ኢሹ የለብንም ኢሹ ካለብን እነጋገራለን እንዳልሰራ የከለከለ ህግ ካለ እሱ እናስተካክላለን በዛ አግባብ ነው የምንቀጥለው እንጂ የሆነ ሰው አጀንዳ በፈጠረ ቁጥር በሱ እየተያያዝን በወንዝ እንደተጣለች ቅጠል አንወዛወዝም እሱ የእኛ ዓላማ አይደለም ጊዜ የለንም እኛ እንደዚህ ለመወዛወዝ ጊዜ የለንም በጣም በፍጥነት ፍላጎቶቻችንን ማሳካት አቧራ ማራገፍ አሻራ ማስቀመጥ ለትውልድ መሰረት ጥሎ ማለፍ ነው የምንፈልገው በዛ አግባብ አይዲያ ላይ መግባባት ያስፈልጋል አልተግባባንም በአይዲያዎቻችን ላይ ብንግባባ አብዛኛው ችግር መከራ አይሆንም ምንድን ነው ለንግባባባቸው የሚገቡ ፖይንቶች ካል ጥቂቶቹን ብቻ እናንሰ ጥቂቶቹን ለማስታወሻ እንዲመቻችው በአምስት ሲ ያዟቸው አምስት ሲ ላይ ከተግባባን ኮንሰንሰስ ኦፍ አይዲያ የተሟላ ይሆናል የመጀመሪያው ኮንሰንሰስ ብሔራዊ መግባባት ምን ማለት ነው በአዳማ ና በናዝሬት ስያሜ ላይ የሚጣል ሀገር እንዴት ይለማል በከተማ ስያሜ የሚጨቃ ምን ነት ዲሞክራሲዎች አሉ እናያቸዋለን ሶስተኛው ብቁና በላጭ ተቋማት ኬፐብል ን ኮምፒቲቲቭ የሆኑ ተቋማት መፍጠር አራተኛው ተራማጅ የገበያ ኢኮኖሚ ካፒታሊዝም ግን ፕሮግረሲቭ ኢንትርፕሪናር የሆነ የራሱን ስብራት የገበያ ስብራት የሲስተም ስብራት በወግ የለየ። ያን አስማምቶ የሚጓዝ አምስተኛ ትብብርና አጋርነት ላይ የሚዛን ችግር የለበት ትብብርን ያስቀደመ ኮኦፕሬሽን ቢፎር ኮምፒቲሽን በተለይ ዲፕሎማሲ ላይ ማለት ነው በእነዚህ ጉዳዮች ነው ስምምነት የሚያስፈልገው ብሔራዊ መግባባት ገባ ብለን ማየት ካስፈለገ አንደኛው ብሔራዊ ትርክት ላይ ነው የጋራ ሀገር የጋራ እውነት የጋራ ርኢ ሙሉ እና ተባብሮ ኑሮ ላይ በትብብር መኖር ሳንደፋፈቅ ሳንጠፋፋ መኖር ብሔራዊ ምክክር በቁልፍ ጉዳዮች ቁልፍ ለይተን ፖይንት ለይተን አጀንዳ ለይተን ተወያይተን በአብዛኛው ሀሳብ ተገዝተን ተስማምተን መሄድ እሴት ወንድማማችነት አንዱ ብሔር ለአንዱ አንዱ እምነት ለሌላው ጠላት ሳይሆን በወንድማማችነት ስሜት እንዲጓዝ መግባባት ያስፈልጋል አራተኛው አሰባሳቢ ፖለቲካ ነው የፖለቲካ ጉዟችን የሚያሰባስብ በሆነ በሆነ ክራይቴሪያ የማይነጣጥል መሆን አለበት ልክ አጋርና ወገን እንደሚባለው ማለት ነው በዚህ ጉዳይ ኮንሰንሰስ ያስፈልጋል መግባባት ያስፈልጋል ሁለተኛ የትብብር ዲሞክራሲ ረገጥ ሳቤ ባለበት ኮንሲድ ማናረግ ከሆነ ይገባናል ብለን የምናስበውን ነገር እንኳን መተው ካልቻል አይሆንም የትብብር ዲሞክራሲ ኮንሰንት ይፈልጋል የትብብር ዲሞክራሲ ኮንሴሽን ላይ የቆመ ነው በሆነ ልኬት የምትካፈል ከሆነ አይመጣም የመግባባት ዴሞክራሲ ስንል በእኛ ሁኔታ ያስፈልጋል ስን አንደኛ ታላቅ ቅንጅት ዲማንድ ያደጋል የቡድኖች መብትን አያራክስም አይተውም ተመጣጣኝ ውክልና ይሰጣል አፍርሶ መገንባት አያስፈልግም ብለናል በሚጎለን ነገር ትብብር ያስፈልገናል ብለናል በውድድርና ትብብር ሚዛን ብለናል ህብረ ብሔራዊ አንድነትን ለማምጣት አካታችነትና አሳታፊነት በውክልናም ጭምር ካልተረጋገጠ በስተቀረ በአብላጫ ድምፅ እሳቤ አይሳካም መወከል አለባቸው በሴትም በትናንሽ ቁጥርም በፈለገው መንገድ ማለት ነው ይሄ ሲሆን ግለሰባዊ አስተሳሰብ ተቋማዊ አሰራር ማህበረሰባዊ ባህል ግንባታን ያመጣል በግል አቲቲዩድ ይቀየራል በተቋም አሰራር ይቀለጥፋል እንደ ማህበረሰብ ደሞ ባህል ይቀየራል ምንድነው ባህሉ አቃፊነት ወንድማማችነት ሰውን በቁጥሩና በሳይዙ ሳይሆን በስብእናው ቢሳተፍ ቢቀላቀል ብሎ ማሰብን ያመጣል ይህን ካደረግን በኋላ ቀጥሎ ሊረጋገጥ የሚገባው ነገር ተቋም ነው ብቁና በላጭ ኬፐብል እና ኮምፒቲቲቭ ኢንስቲቱሽን መፍጠር ነው አርቲፊሻል ኢንቴሊጀንስ ስንል በአፍሪካ ሊወዳደር የሚችል መከላከያ ስንል ሊወዳደር የሚችል ቴሌኮሚኒኬሽን ስንል ሊወዳደር የሚችል ተቋሞቻችን በውድድር ውስጥ ራሳቸውን በሆነ ሰልፍ ማግኘት የሚችሉ እንዲሆኑ ማዘጋጀት ያስፈልጋል ይህ እንዲሆን አንደኛ ፓትሪዮናሊዝም መቅረት አለበት በዘር በሰፈር በእምነት መሰባሰብ ተቋማዊ ችኮነት ተቋማዊ ችኮነት መጋረጃ አልቀይርም ምንጣፍ አልቀይርም እንትን አልቀይርም መቀየር ምን ትርጉም አለው ቀለም ምን ያደርጋል ብልጭልጭ ነው አበባ ነው ምንም እኮ ነው የወደቀ ወረቀት የማያነሳ ሰው ሁሉ አንድ ገጽ ጽፎ የማያበረክት ሁሉ የኤርጎኖሚክስ ና ስቴቲክ ቶት ሲመጣ ሊያራክስ ይፈልጋል ስትሄድ ግን ባዶ ነው ወንበሩን ዞራ ያደርገው የሰጠኸው ወንበር ላይ ተቀምጦ ነው የሚያናንቀው ኬፐብል ተቋም መፍጠር የሪፎርም ዝለትን መሻገር መቻል ነው ሁል ጊዜ በአዳዲስ ነገር ውስጥ ተቋምን እያበሰሉ እያዳበሩ መሄድ ይፈልጋል ይህን ካደረግን በኋላ ተቋሙ ነፃ ገለልተኛ ብቁ የማስፈጸም ብቃት ያለው ካልሆነ ዋጋ የለው ከእኛ ጋር የሚሄድ ተቋም መሆን የለበትም የምንገነባው ተቋም ለሀገር ፋውንዴሽን ሆኖ የሚቀጥል መሆን አለበት ያ ሲሆን ጠንካራ ሀገረ መንግስት ይገነባል ዘላቂ የዲሞክራሲ ስርዓት መገንባት ያስችለናል ተቋም ላይ በኤስቴቲክ በሰው በስልጠና ትኩረት ተደርጎ የሚሰራበት ዋናው ምክንያት ቦክሱን ብቻ ሰርተን ሰውን ካልሰራ የማድረግ አቅሙ ሙሉ ስለማይሆን መከላከያ ትልቅ ተቋም ነው በየጊዜው ስልጠና አለው እንደዚሁ ለምን በአስተሳሰብ ዘመናዊነት ቴክኖሎጂ የበቃ ነገር እያዘ ሲሄድ የማድረግ አቅሙ በዛው ልክ እያደገ ይሄዳል ከኢኮኖሚ አንጻር ተራማጅ የገበያ ኢኮኖሚ ጠንካራ ተዋንያን ያሉት የሚያሳትፍ የሚያቀናጅ የሚያስተሳስር በሆነ ያልታጠረ መሆን አለበት ገበያ ፍላጎትና አቅርቦትን ማስተካከል ላይ የሚሰራ በፍላጎትና አቅርቦት መካከል ያለን ቀጭን ገመድ እየፈለገ የሚያስተሳስር ነው እዚ ውስጥ የግልና የመንግስት ትብብር በጣም በጣም ወሳኝ ነው በመንግስት ብቻ ወይም በግል ብቻ የሚከወን ነገር የለም ጠንካራ ስርዓት ያስፈልጋል ያ ደግሞ የተዋንያንን ቅንጅት ለማምጣት በእነሱ መካከል መስተጋብር ለመፍጠር ስለሚያግዝ ከተናጠላዊ እይታ ወደ ሙሉ እይታ ከነጠላ ተዋንያን ወደ ብዝሃ ተዋንያን ከነጠላ ዘርፍ ወደ ብዝሃ ዘርፍ ስታቲክ ከሆነው እውቀት መር ወደ ሆነው የኢኮኖሚ ስርዓት መሸጋገር ያስፈልጋል ይሄ ተራማጅ የካፒታሊዝም ስርዓት ኢንተርፕሬናል በሆነ መንገድ ከመራ ነው ትብብርን ካረጋገጥን ወዲያው ተጠቃሚነት በየደረጃው ደረጃው እየታየ ይሄዳል በትብብር ውስጥ ኮኦፕሬሽን ቢፎር ኮምፒቲሽን ያልነው ፕራይመሪ ለዲፕሎማሲ ነው ዲፕሎማሲ ላይ ቅድሚያ ያለ ያልነው በትብብር ያልነው በሰላም ያልነው መርሃችን ነው ምክንያቱም ህልውናዊ ቁርኝት አለን በእኛና በሶማሊያ በእኛና በጅቡቲ በእኛና በኤርትራ መካከል ከብዙዎች የተሻለ የህልውና ቁርኝቶች አሉ ይሄ ቁርኝት አዳጊና ተሻጋሪ ክስትነትን ለማረጋገጥ ያግዛል እኛ ብንሰባሰብ ቅድም ካልኩት ከተረጂነት ሰብሰብ ቢል የሚረዳ ሊሆን ይችላል ይሄ ሁሉም ሀብት አለው ተበተነ የሰው ኃይሉ ተበተነ ናራል ሶስ ተበተነ ፖለቲካልና ሀብቱን ተበተነ ሰብሰብ ቢል ተረጂ ሳይሆን ረጂ ይሆናል ከተረጂነት ወደ ሊከሰት ይችላል ለዚህ ትብብር በእጅጉ ያስፈልጋል የምንከተለው የዲፕሎማሲ ጉዟችን ክብርንና ጥቅምን ማስከበር ላይ ያተኮረ ነው የራስን አቅም ማሳደግ ቅድም ያለ ጎረቤት መስጠት ራይ ተኮር መሆን እስካሁን ድረስ ኢትዮጵያ በዲፕሎማቲክ ጉዞዋ ሻይ ታደረጋለች ቅድም እንዳነሳውላችሁ ብዙ ቦልዶና ወደዛ ተሻግራ ዲማ እንዳታደረግም አብዛኛው ጥያቄ ወደዚህ ነው የእኛኑ ምርጫ የእኛኑ ውሃ የእኛኑ ናምን ነው እንጂ አንሻገር ያ አደገኛ ነው በጣም ኦፌንሲቭ ለመሆን ሳይሆን አደገኛ የድርድር መስኩን በጣም በጠበበ መስክ ላይ ያደርገዋል ይህን ለመቀየር ግን የፖሊሲ ክላሪቲ ብቻውን በቂ አይደለም ገርና ጠጣር ኃይል መገንባት ይፈልጋል ጠጣር ኃይሉ ብቻውን ሳይሆን ደግሞ በፓን አፍሪካን ቶውት በመደመር እሳቤ በሶፍት ፓወሩም ቢሆን የመደመት የመከበር አቅማችን እያደገ እንደመጣ ተፈላጊነታችን እንደጨመረ ይታወቃል ይሄን መደመጥ ያመጣው የገርና ጠጣር ኃይል እያደገ መሄድ ነው ወደ ሶማሊላንድ ልምጣና መጀመሪያ የባህር ወደብ ያስፈልገናል ስንል ከአሰብ ጋር ሊዋጉ ነው ከኤርትራ ጋር ሊዋጉ ነው የሚል በጣም ሰፊ ዘመቻ ነበር አሁን ደግሞ ከሶማሊላንድ ጋር ሲሆን ከአሰብ አለመዋጋታችሁ እሰየው አይደለም ይሄንም ራሱ አጀንዳ ሆኖ ነው የቀጠለው ጦርነቱ ሶማሊያ ከማንም በላይ ከማንም በላይ የኢትዮጵያ ወንድም ዘመድ ጎረቤት ናት ከማንም በላይ ባለፉት አስር ዓመታት በሺ የሚቆጠሩ ኢትዮጵያውያን ሶማሊያ ውስጥ የሶማሌን ሰላም አስከበር የህይወት ዋጋ ከፍለዋል በሺ የሚቆጠሩ ማንም ሀገር በአለም ላይ ኢትዮጵያ የከፍለችውን ያክል የከፍለ የለም ኢትዮጵያ ከሶማሊያ መንግስትና ህዝብ ጋር የመጣላት የመዋጋት ፍጹም ፍላጎት የላት አንደኛ በሶማሊያ አንድነት ይህ የሚታማ መንግስት አይደለም ለመጀመሪያ ጊዜ በኢትዮጵያ ታሪክ ሶማሊያኖች አንድ እንዲሆኑ በንግግር ሳይሆን በተግባር የሰራ መንግስት ነው ለምሳሌ ቀድሞ የሶማሊያ ፕሬዚዳንት ፎርማጆ ፕሬዝዳንት እያሉ እሳቸው እና ላንድ ፕሬዝዳንት ቢሂን ኢትዮጵያ ለማገናኘት ጅቡቲ ለማገናኘት ሙከራ አድርገናል አገናኘት ተዋይተናል አንድ እንዲሆኑ ከልባችን ስለምንፈልገው ማለት ነው ኬንያና ሶማሊያ በድንበር ጉዳይ ሲጣሉ አለም ሲንጫጫ ፕሬዝዳንት ፎርማቾን ኬንያ ወስደን ከወንድማቸው ከፕሬዝዳንት ኡሁሩ ጋር እንዲነጋገሩ ጥረት አድርገናል ለምን የነሱ ሰላም የእኛ ሰላም ስለሆነ እኛ ለዓለም ህዝብ የቀይ ባህር አክሰስ ጥያቄያችን ሌጂትሜት መሆኑን አሳይተናል አለም በሙሉ ይገባቸዋል እኮ ግን ግን ነው የሚለው የእኛ ፍላጎት ባህርን አክሰስ ማድረግ ብቻ ነው ያለው አትቲዩድ ከኢትዮጵያ ስንዴ ከኢትዮጵያ ጤፍ ከኢትዮጵያ ሰው የኢትዮጵያ ወታደር ችግር የለም ለኢትዮጵያ መስጠት ነው ነውሩ ዲፕሎማሲያችን እንደዛ ነው የአፈር የተደበቀ ዲፕሎማሲ ነው አሁን መልኩ እየቀየረ ነው ይሄ አጀንዳ አየር ላይ ከወጣ በኋላ አሁንም ብስለትና ጥበብ በተሞላበት መንገድ መምራት ይፈልጋል የውጊያ ፍላጎት ከጅምሩ ስላልነበረን ውጊያን ላይፍ ስታይል ማድረግ አንፈልግም ንግግር እናስቀድማለን እና በእኛና ሶማሊያ መካከል ችግር ይፈጠራል ብዬ ባላስብም በህዝቦች መካከል ጥላቻ እንዳይፈጠር ቁርሾ እንዳይፈጠር በተረጋጋና በሰከነ መንገድ መምራት ይጠይቃል ሶስተኛ ኮሚትመንት ነው ኮሚትመንቱ ለኢምፕሊመንቴሽን ነው ሀሳብ አለ ፍላጎት አለ መሻት አለ ግን ኢምፕሊመንቴሽኑ ትጋት ይፈልጋል የተጠገነ ስብራት ውጤት ሊታይ የሚችለው ኤክስትራ ኦርድነሪ የሆነ ጥረት ትስስር ድካም ካለ ብቻ ነው እኛ ባሉት ህልሞች ላይ ሪያላይዝ ያደረግናቸው ነገሮች አሉ ለምሳሌ ስንዴ የዛሬ አምስት ዓመት ህልም ቅዠት ነበረ አሁን ቅድም እንዳነሳሁት በቂ ስንዴ እያመረት ነው ይቀጥላል የበለጠ እያደገ ይሄዳል በግሪን ሌጋሲ በሌማት በፕሮጀክቶች በጣም በብዙ ጉዳይ ኮሚትመንቶቻችን ሪያላይዜሽን በትንሹም ቢሆን እንዲታይ እያደረገ ነው ይሄ ግን በስምንት ሰዓት ስራ ብልጽግናን መከናወንም ማረጋገጥ አይቻልም የሆነ ቦታ ውጤት ካየን ለምሳሌ አዲስ አበባ ውጤት አለ ውጤት አለ የሚጫበጥ ውጤት አለ የሚታይ ይሄ ውጤት የመጣው አዲስ አበባ ላይ ያሉ ሰዎች ሀሳቡን በተሟላም ባይሆን ገዝተው በከፍተኛ ትጋት ስለሰሩ ነው ዝም ብሎ በነፃ የሚሳካ ነገር የለም በትጋት ነው ስንዴ ከተሳካ በትጋት ነው ሩዝ ከተሳካ በትጋት ነው ለምሳሌ ዘንድሮ ኦሮሚያ እስካሁን ያለው የሻይ ልማት ኢትዮጵያ ውስጥ 3000 4000 ሄክታር አይበልጥም በሄክታር ደረጃ እሱን ሁለት ሶስት ጥፋ አሳድጋለሁ ብሎ ስራ ጀምሯል የሻይ ልማትን እንኳን በእጥፍ ማሳደግ ቀርቶ 10 20% ማሳደግ የዘር ዝግጅት ይፈልጋል ማህበረሰብ ማሳመን ይፈልጋል ቦታ መለየት ይፈልጋል መትከል ይፈልጋል መንከባከብ ይፈልጋል ዝም ብሎ በነፃ አይመጣም። መድከም ይፈልጋል ኦሮሚያ ከደከመ ሻይን ያሳካ ልክ ቡና እንዳሳካው ስንዴ እንዳሳካው ካልደከመስ አይሳካም በድካም ብቻ ሳይሆን ሀሳብ በመግዛት ጭምር ነው የሚሆነውስ በስምንት ሰዓት ጥረት እንለወጣለ ብላችሁ አታስቡ ካልተጋን በስተቀረ ኤክስትራ ድካም ከሌለ በስተቀረ ውጤት አይመጣም ይሄ ማለት ኤክስትራ ትጋትና ውጤት አለ ማለት ድካም የሚባል ነገር የለም ማለት አይደለም እንደዛ እንዳትሸወዱ አዲስ አበባ ገና በጣም ብዙ ስራ ይጠበቅበታል ኦሮሚያ ገና በጣም ብዙ ይጠበቅበታል አማራ ክልል በጣም ብዙ ጥረት ይጠበቅበታል ባህር ዳር ላይ ትናንሽ ነገር ማየት አለብን ክልሉ ላይ ትጋት ይፈልጋል እና ካልተጋ ካልደከንኩ በስተቀረ እንዲሁ ዝም ብሎ በቃ እኔ እኮ ብሎ አይሆንም ለዚህ ነው አሁን ለውጥ የሚታየው ሁሉ ሚኒስትሪ እኩል አይደለም የሚተጉ ሰዎች ያሉበት ውጤቱ በዛው ልክ ይሻል ያለ እንዲሁ የገመገሙ የሚኖሩ ሰዎች ደግሞ እዛው ናቸው እዛው ናቸው እና ኤክስትራ ትጋት ካልጨመርን በስተቀረ ብልጽግና ማረጋገጥ አይቻለም ቻሌንጅ የምንሰራቸው ስራዎች በአንዳንድ ልብስ ላይ የሚጻፉ ጥልፍልፍ ነገሮች የሆነ ስም ትሸርታችን ላይ ካለ ከዚህ ሳይድ በደንብ ጥርጥሮ ይነበባል ጽሁፉ ብትገለብጡት ግን የብዙ ውትፍትፍ ክሮች ውጤት አለ በዚህ ሳይድ ያለው ልክ እንደዚህኛው ግልጥ ያል አይደለም የተጠላለፈ ነው ግልጽ አይደለም አይታየም ማንኛውም ውጤት አሁን አድዋ የሚባለው ውጤት ከኋላ በጣም በርካታ ቻለንጆች አሉት ያ ሁሉ ታልፎ ተቀብቶ አእምሮ ዛሬ የምናየው ማለት የትግበራ ተግዳሮቶቻችንን እየለየም በየቀኑ የታገን እየፈታን መሄድ ካልቻልን በስተቀረ አሁን ባለው አለም ያለው ፈተና በጣም እየሰፋ ነው ያለው ስብራት ለመጠገን የተለወጠ ዓለም ለመፍጠር ሀብትና የተሻለ የኑሮዜ ለመፍጠር በምናባችን ልክ ሀገራችን ለመስራት ትጋት ከፍተኛውን ቦታ ይዛል በጣም ኤክስትራ ልፋት ይጠበቅብናል ያን ካደረግን ብቻ ነው ወደ ውጤት የምንሄደው እየተጋን የምንሰርቅ ከሆነ ጊዜ የሚሁን ገንዘብ እየተጋን የምንሰንፍ ከሆነ አይሆንም አይሆንም ኤክስትራ ትጋት ለምን አሁን ያለንበት ዘመን ብዙ ቻሌንጆች ያወሳሰበ ነው ከዘመነ ስር እስከ ዘመነ ትስስር ያልነው ከግብርና አብዮት እስከ አራተኛው ትውልድ የአርተፊሻል ኢንተሊጀንስ አብዮት ማለት ነው ፎርዝ ኢንዱስትሪያል ሪቮሉሽን የሚባለው ኤአይ ነው እንደምታውቁት የግብርና አብዮት? የሰው ልጅ ስርን ተከትሎ ፍሬን ተከትሎ ዘንብሎ እየተጓዘ እየለቀመ እየገደለ ከመብላት አንድ አካባቢ መስፈር አለማመደ ይሄ በጣም ረዥም አመት የወሰደ ነው መጀመሪያ አንድ አካባቢ ያረሰ በቂ ነበር መሬቱ በኋላ ሽም ያመጣ አንዳንዱ አስር ሄክታር አንዳንዱ አምስት ሄክታር ያለ ግድያ ግጭት መንደር መንደር ደግሞ ሲሰራ የኔ ሰፈር የአንተ ሰፈር እያለ አሁን ያለውን ቅርጽ የፈጠረው የመጀመሪያው የግብርና አብዮት ነው ሁለተኛው አብዮት ስቲም ፓወር እየመጡ ሲሄዱ ሜካናይዜሽን መጣ ሁለተኛው ኢንዱስትሪ በግብርና ጊዜ በጦር የሚገዳደለው በክላሽ የሚገዳደለው በሁለተኛው ሪቮሉሽን ጊዜ ክላሽ አይደለም ከመድፍ ርቀት ተባለ ታንክ አለ መድፍ አለ የምትገዳደለውን በርቀት ነው ገዳይህን ሳታየው ይገልሃል በሶስተኛው አብዮት ኤሌክትሮኒክስ ፓወር ሲጀመር ማስ ፕሮዳክሽን ሲጀመር ከመድፍ ርቀት ቤት ተቀምጠ ወደ መበርበር ተቀይረ ፎርስ ጀነሬሽን ደግሞ በጣም ዲጂታል ኢቮሉሽኑ ሌላ ባህር ያሉ እያንዳንዱ ኢቮሉሽን አዲስ ቻሌንጅ ስለሚያመጣ በዘመነ ስር ሳቤ ዘመነ ተሰስርን መምራት አይቻልም የራሱ ቻሌንጅ የራሱ ኦፖርቹኒቲ ስላሉት በራሱ ልክ መገንዘብ ያስፈልጋል የመረብ ዘመን ስንል ለምሳሌ የዛሬ ሀ ዓመት የዛሬ እንደዚህ ከሆነ ጊዜ በኋላ ቪዲዮ ከዋይር ውጭ ከሽቦ ውጭ በዋይርለስ በቪዲዮ ኮሚኒኬሽን ማድረግ ይጀመራል ብሎ አንድ ሰው ቢያውራ ታምናላችሁ በኮምፒውተር ይገባናል ተሳስሮ በፋይበር በምናምን በሞባይል ስልክ ግን የቪዲዮ ኤክስቼንጅ ማድረግ የዛሬ 20 ዓመት ማሰብ አይቻልም ቢኮዝ መጀመሪያ ቮይስ ነበር ቮይስ ኦቨር አይፒ ሲጀመር ቴክስት ራሱ ብርቅ ነበር እያለ እያለ ያደገው ቪዲዮን የመሰለ ነገር በትንሽዬ ስልክ እዚህና አሜሪካ መተያየት ቀላል ነገር ተደርጎ አይወሰድም ሪቮሉሽን አሁን ተለማምደ ነው ግን ችግር ነበር አዲስ አለም አዲስ ጦርነት ነው የመረጃ ጥቃት ግራጫ ጦርነት የተሸረሸረ ለዋላዊነት ርቀት የማይገድበው ከውስጥና ከውጭ የተሳሰረ እንደ ድሮ አንተን ፌስ ቱ ፌስ መግደል አይጠበቅበትም በአርትሪ ዲስን በሜካናዜሽን ዲስታንስ ውስጥ አንተን ማቀት አይጠበቅበትም ኖሌጅ ኢኮኖሚ ነው በኢንፎርሜሽን ወርፌር ያጠቀሃል በርቀት አይገደብም ሲበረብርህም አታቅም እና አዲሱ የጦርነት ስልት ማሰብ መገመት በማትችለው መልኩ እየሄደ የሚያውክ ነው የሚያውክ ነው ወደ ውሃ ተመልሶ በጣም በጣም በርካታ ኢሹስ በውስጡ አሉበት አዲስ ዓለም አዲስ ፖለቲካ ያልተማከለ ያልተዛመደ ያልተረጋጋ የተማከለ ነገር የለም ሁሉ ነገር ውጥርጥርጥርጥር ያለ ነው ፖለቲካ እንደ ቲያትር ነው ጽሁፉ ላይ እንዳለው ፊልም ኤዲት ተደርጎ ካስፈለገም ድጋሚ ተሰርቶ ድምፅ ተስተካክሎ ከዘር ተስተካክሎ ጽድት ያለው ነገር ይታያል ቲያትር እንደዛ አይደለም አንድ ስቴጅ ላይ ወጣ ካበላሽ ማበላሸ ከወደክ ወደክ ነው ከት የሚባል ነገር የለም አሁን ያለው ፖለቲካ እንደዛ ነው ሁሉ ይታያል መደበቅ አይቻልም ማቆየት አይቻለም በዚያ ምክንያት ፈተናውን አክብዶታል አዲሱ ተለምዶ ነው በማንኛውም ጉዳይ አክራሪ መሆን ሀሰት እንደ መሳሪያ መጠቀም ስሜት እንደ ማሰሪያ መጠቀም አድማሱ ያነሰ ትስስር እስከ ሰፈር ያላለፈ ተሻግሮ የማይተሳሰር የሰው ቋንቋ የሰው ባህል የሰው መንደር ለማወቅ የማይጥር አብዛኛው የዚህ ዘመን ሰው በሞባይሉ እዚህ ሆኖ አሜሪካን ራሻን የሆነ ሀገር ያያል እንጂ ከሱ ቤት ጎረቤት ስላለው ነገር አያቅም አካባቢውን ማየት ማሰስ እንብዛም አይፈልግም ይሄ አዲስ ዓለም አዲስ የፖለቲካ ስሪት ነው አደጋዎቹ አንደኛውና ከባዱ አደጋ አፈግፋጊነት ባክ ስላይዲንግ ነው በተቋም ባክ በፕሮጀክት በቶት እነዚህ የነበረውን የሚያፈርስ ስለሆነ ባክ ካደረጉ በጣም በከፍተኛ ደረጃ ለዘመናት የተገነቡ የሀገረ መንግስት መሰረቶች ያጠፋል አንድ ቅቡልነት ቅቡልነት ሲጠፋ የመንግስትና የህዝብ ግንኙነት ይበላሻል ሁለተኛ ሉዓላዊነት ሶስተኛ የኃይል ማዕከላዊነት ይጠፋል የኃይል ማዕከላዊነት ሉዓላዊነትና ቅቡልነት ከሌለ ይናዳል ማለት ነው ዲሞክራሲ ይቀለበሳል ተመልሰን ጥያቄ ውስጥ ተመልሰን ጭቆና ውስጥ እንገባለ ኮንቲኒቲ የሚያስፈልገው ስላልጎደለ ሳይሆን የጎደለ እየመላ ለመሄድ ስለሚያስችል በተለይም የሀሳብ ጥራት ካለ ውስብስብ ነው የቅቡልነት ችግር አለ ምርታማነት ችግር አለ ዓለም አቀፍ ጫና አለ አሁን ስንዴ ብና ምርት ሩዝ የለም ሩዝ ብና ምርት ዶሮ የለም ዶሮ ብና ምርት ስጋ የለም ይቀጥላል የተመለሰው ይቀላል ጥያቄው ይከብዳል ያገኘው ይንቃል ያጣውን በብዙ ይፈልጋል በዚህ ምክንያት ያለንበት ውስብስብ ችግር በትግበራዎቻችን ላይም ጣጣላቸው። ለምሳሌ እኛን ብትወስዱ የትርክት ችግር አለብን የሚዘናዊ ፖለቲካ አካሄድ ችግር አለብን የዲሞክራሲያዊ ስርዓት ግንባታ ችግር አለብን በዚህ ምክንያት ስዕል ላይ እንደምታዩት የብልጽግና ሚና በዚህኛው ጫፍ ቆሞ ባላንስ ማድረግ ብቻ ሳይሆን ይህንን ወጀብ ይህንን ማዕበል ይህንን ጩኸት በአንድ እግሩ ባላንስ በአንድ እግሩ ሚዛን ጠባቂ ነው ድርሻችን እዚህ የእኛ ሰፈር ብቻ ሳይሆን እዚያም የጎደለውን መሙላት ጭምር ነው አራተኛው ኮንቲኒቲ ነው ቀጣይነት ከሌለ በተለይ በተለይ መርካት ካለ በቃ ሰራን መልካም ነገር መጣብ ለምናስብ ከሆነ ውጤት በእጅጉ ይጎዳል ለሀሳብና ምናብ ፖለቲካችን ፈተና ከሚሆኑ ጉዳዮች አንዱ እርካታ ነው እርካታ አደገኛ ነገር ነው ከግብ ለመድረስ ዘላቂ የማይቀለበስ ውጤት ለማምጣት ሁሌ በእርካታ ያልታሰረ ማንነት መገንባት ይኖርብናል ብርታት ካለ ቀጣይነት ካለ ተወዳድረን ማሸነፍ እንችላለን አብረን መኖር እንችላለን በሌላም አንዋጥም በመፍጠንና መፍጠር በመፍጠርና መፍጠን መጓዝ ከቻል የፈተናዎች ጥንካሬ ትስስርና ህብረት እየፈጠሩ የለውጥ ፍጥነትና ዲስረፕቲቭ ፈጠራን መልሶ እያመጣ ውድድርና ፍክክር አስተካክለን ከመራን ሳንዋጥና ሳንጠፋ ለመቀጠል ያግዘናል አድማስ ተሻጋሪ ትስስር ማለት ከብሔራችን ከእምነታችን ባሻገር ከሌሎች ኃይሎች ጋር መተሳሰር መማር መደጋገፍ መልመድ አለብን በምናቀው ነገር ብቻ የታጠርን ሳይሆን የማናቀው እውነት የማናቀው ጠቃሚ ሀሳብና ነገር እንዳለ ገብቶን ከክልላችን ባሻገር ካሉ ወንድሞቻችን ጋር በትብብር በምክክር አንዱ ከአንዱ እየተማረ መስራትን መማር ይኖርብናል መፍጠር መፍጠን አለብን ኢንተርፕሬናል መንግስት ፈተናን ወደ እድል የሚቀይር ማለት ነው። ሽንፈትን በድል የሚደመድም ማለት ነው። የኢንቫይሮንመንታል ክራይሲስ ባለፉት 30 ዓመታት ዓለም ይነጋገርበታል ኮንፈረንስ በኮንፈረንስ ኦፖርቹኒቲ ኦፍ ላንግሪ ሌጋሲ አለ። ኮንፈረንሱ አሁንም አለ በተግባር ግን ስራው ለውጥ እያመጣ ነው። ችግሮች ያጋጥሙን አሁንም ችግር ጠልፎ እንዲያስቀረን ሳይሆን ከዚያ ችግር ተምረን አዲስ ነገር ፈጥረን ተመንድገን መውጣት የሚያስችል እድል አርጎ መጠቀም ያስፈልጋል ይቻላልም በጣም ብዙ ፈተናዎች እድል ሆነው ሀገራትን ቀይረዋል እኛም እየገጠመን ያለውን ፈተና እንደ እድል ወስደን ሰብሰብ ብለን ወደሚቀጥለው ሌየር ለማደግ እንጠቀምበታለን ሲጠቃለል ሀሳብ ይገዝፋል ሀሳብ ይጠፋል ሀሳብን የማግዘፍና የማጥፋት ስራ የእያንዳንዱ ግለሰብና ቡድን ዋነኛ ስራ ነው የጀመርናት ሀሳብ ሞር ጠርታ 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 እኛን ሀገራችንን ፓርቲያችንን ህዝባችንን የምትቀይር እንድትሆን ማግዘፍ አለብን ማስዋብ አለብን ሀሳቦቻችን የሀሳባችንን ዋጋ የምንተምነው እኛነን ዋጋህን ማወቅ ከፈለግ የምትሄድበትን ቦታ እወቀው አንድ ልጅ አባቱን አባቴ የሰውነት ልኬ ዋጋ ስንት ነው ብሎ ይጠይቀዋል የአባት አንድ የከበረ ድንጋይ ሰጠውና ምንም ነገር እንዳትናገር ይህንን ድንጋይ ይዘ ሱቅ ቤት ሄደ ድንጋዩን አሳየውና ስንት ነው ሲልህ ሁለት ጣት አሳይ ይለዋል ያን ድንጋይ ይዞ ሱቅ ቤት ሄዶ ዋጋው ስንት ነው ሲለው ሁለት ጣት ሲያሳይ ሁለት ብር ነው አለው መልስ ሳይናገር ድንጋዩን ይዞ መጣ ለአባቱ ነገረው አልተናገርኩም ሁለት አታሳየውት ሁለት ብር አለኝ አለ በል ይሄንኑ ዲንጋ ወርቅ ቤት ሄድና እንደ ቅድሙ ሳትናገር አስቀምጥላቸው ስንት ነው ካሉ ሁለት ታሳያቸው ወርቅ ቤት ሄደ አስቀምጠው አገላብጠው አዩት ሁለት አታሳየ አልተናገረም 2000 ብር ነው አለው ተገርሞ ሁለት ብርና 2000 ብር መካከል ዲፍረንስ ስላለ? ለአባቱ መጥቶ ነገረ ለሶስተኛ ጊዜ የከበረ ድንጋይ የሚሸጥበት ሱቅ ሂድ አለውና ይህንኑ ድንጋይ ሳትናገር አሳይ አለው ሰውዩ አገላብጦ አይቶ ኬት አገኘው ድንቅ ነው ብሎ እንዲህ ሲለው ሁለመቶ ሽብር ነው ወይ አለው ቦታችሁን የምትፈልጉበትን ቦታ ማወቅ አለባችሁ የእናንተ ልቅ በትክክል የማይመዘን ሱቅ ቤት ሄዳችሁ የከበረን ነገር ብታሳዩት ያረቅሳል። ዋጋችሁን በትክክል ማወቅ አለባችሁ የዚህ ሀገር ብልጽግና የዚህ ሀገር ኤግዚስተንስ የሚረጋገጠው እዚህ ያለን ሰዎች ከተደመር ነው አንድ ታሪክን ከምናወራ ታሪክ እንስራ እኛ ታሪክ ስንሰራ የትናንትናው ታሪክ ተሰናስሎ ያድጋል ያብባል ሳንሰራ ታሪክ መዘከር ብቻ ከሆነ ግን እየሞተ እየደከመ ይሄዳል ማስዋብ ማሳደግ አለብን የነበረውን መልካም ታሪክ ማጥፋት ሳይሆን አዳዲስ መልካም ታሪኮች እየሰሩ ማሳደግ ያስፈልጋል ማንም ታሪክን መለወጥ ማጥፋት አይችልም ትናንትና ነው ሆኗል አልፏል ነገር ግን በአዳዲስ መልካም ነገር ያን ሞር እያጎሉ መሄድ ይቻላል ሁለተኛ የሚያሻግር ሐሳብ እንያዝና ህዝባችን እናሻግር ዝም ብለን በማይረባ ሐሳብ ተመልከቱ በምስራቅ በሰሜን በምዕራብ ያጋጠሙን ችግሮች በደካማ ሀሳቦች ውልደት ምክንያት ህዝባችን ምን ያክል እንደተሰቃ ያስቡት እኔ ይችላለሁ እኔ ብቃት አለኝ ወታደርኔ ነኝ ጉልበት ኔ ጋ ነው ልምድ ኔ ጋ ነው ይባል ና ይገባል መጨረሻ ህዝብ ያለቅሳል ደካማ ነው ህዝብ አያሻግርም ይህ ሀሳብ ትስስር ሰላማዊ በሆነ መንገድ ነው ምጣ ያለበት እንጂ በሀይል መሆን የለበትም መደመርን እንደ እድል ኦሮሞ ከአማራ ወላይታ ከሲዳማ አፋር ከሶማሌ መደመር ወደ አዲስ ክሱትነት የሚያሳድግ ጸጋ ጥፋት አይደለም ከልብ አምኖ መተግበር የሚጠይቅ ቢሆንም ለብልጽግና መድከም ለሀገር ለውጥ መድከም ለሀገር መሸጋገር መድከም መሞት መልካም ነገር ነው ግን ፕሮጀክት ለማፍረስ ባንክ ቤት ለመዝረፍ ፋብሪካ ለማቃጠል መሞት ግን ጥፋት ነው ምረት ሰው ፋብሪካ ለማቃጠል ይሞታል ተደራጅቶ ፋብሪካ ለመስራት መሞት ፋብሪካ ለማቃጠል ከመሞት ይሻላል ምርጫው በተሻለ ሀሳብ እራስን በሙሉነት ሰጥቶ መትጋትና አለመትጋት ላይ ነው ሀሳብን መግዛት ለሀሳብ መገዛት በሀሳብ መግዛት እንለማመድ መልካም ሀሳብ እንግዛ በመልካም ሀሳብ እንገዛ በመልካም ሀሳብ እንግዛ እንጂ ከሀሳብ ውጪ በድርቀት በተለየ መንገድ ልናሳካ የምንፈልገው መንገድ ጥፋት ያመጣብናል ይቻላል ወይ ብልጽግና ይሄ የሚወራውን መልካም መልካም ነገር ማሳካት ይችላል ወይ የመጨረሻው ሐሳብ ይችላል ወይ አዎ ይችላል እንዴት አምስት አመት ኢትዮጵያ ፈረሰች ጠፋች አታድግም እየተባለ በየቀኑ የገጠመውን በጦርነትም በሰላምም በልማትም በኮሮናም በጫናም በሴኪሪቲ ካውንስልም ሬዚሊየንት ሆኖ ተቋቁሞ መሻገር የቻለ ሀገርና ህዝብ ስለሆነ አሁን የሚገጥመውን ፈተናም በዚያ አግባብ ተቋቁሞ ማለፍ ይችላል አንድ ሽማግሌ ምን አንድ ሴት ባሏ ያስቸግራታል መከራዋን ታያለች ቤት ውስጥ እና አዋቂ ቤት ሄዳለች አዋቂ ቤት ሄድና ባሏ ያስቸግረኝ መላፈልጉልኝ ስትላቸው አዋቂው ከባድ ሰው ናቸው ችግር የለውም ፈታልሻለሁ አንበሳ ፈልጊና ከአንበሳ ቅንድብ ላይ አንድ ጸጉር ነቅለሽ አምጭልኝ ያኔ የሚሰራውን ሰርች ሰጥሻለሁ የትዩ ሴትዮዋ ምርር ብሎ አስተነበረ ሰፈሪዳ ለአንበሳው በሩቅ አርዳ እየሰጠች ቀስፍላ አርዳ እያቀበለች እየተጠጋች የተጠጋች ጊዜ ወስዶባት እያበላች አንበሳውን አለማምዳ አንድ ቀን ነቅላ አዋቂው ጋር ወሰደችላቸው ይሄ አንበሳ ቅንድብ ነው አዎ አንቺ ነቀልሹ አዎ እንዴት አድገሽ እንደዚህ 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 አለማምጄ እና አንቺ አንበሳ አለማምደሽ ቅንድብ የነቀ ሴትዮ አሁን ባሌ ማስተካከል አቃተኝ ብለሽ እኔ ጋር ተመጫለች ጥፊ ከዚህ አልዋት ይባላል ያ ሁሉ መከራ አልፈን በትናንሽ ከከራ የምንሸነፍ አይደለንም ቅንድቡ እንደነቀልነው ሁሉ እናስቀጥላለን አመሰግናለሁ